የሸኒንና የህዋትን ጋብቻ የወገዙ ሰልፎች በተለያዩ ኦሮሚያ አካባቢዎች ሲደረጉ በጅማ በተደረገው ሰልፍ ሸኔና ህዋት በህዝብ ስም የሚቆምሩ የኢትዮጵያ ህዝብ ጠላቶች መሆናቸውን በሰልፉ ላይ የታደሙ የጅማ ነዋሪዎች አንስተዋል ሰልፈኞቹ የጥፋት ቡድኖቹ አገር የማፍረስ ተልኮ ይዘው የሚንቀሳቀሱ መሆናቸውን በማሰማት ህዋት በኦሮሞ ወጣቶች አርሶ አደሮችና ተወላጆች ላይ የፈጽመው ግፍ መቼም እንደማይዘነጋ ተናግሯል ይሁንና የጭካኔ ተግባር በኦሮሞ ህዝብ ላይ ሲፈጸም አንዳሽ ነገር ያላደረገው ሸኔ ዛሬ ከኦሮሞ ፊ ጋር መተባበሩ የቡድኑን ቅጥረኝነት ያጋለጥ ነውም ብሏል የጅማ ነዋሪዎች በጅማ ስታዲየም ተገኝቶም በአሳዩት ድጋፍ ነዋሪዎቹ ከመከላከያ ኃይሉ ጎን በመቆም አገር ለማዳን ከፍተኛ ተነሳሽነት እንዳላቸውም አሳይቷል ሰልፉ በብሾፍቱ በለገጣፎ በተመሳሳይ የተካሄደ ሲሆን ሰልፈኞቹም ሸኔን በማውገዝ ሀገርን ከጥፋት ለመታደግ ቡድኖቹን ለመታገል ዝግጁ መሆናቸውንም አንስቷል የብሾፍቱ ከተማ ነዋሪዎች ኢትዮጵያን ለማፈራረስ እኩይ አጀንዳ አንግበው የተነሱ የሸኒና ህዋት የጥፋት ቡድን አላማቸው አይሳካም ሲሉም በአባት እናቶቻችን ተከብራ በእጃችን ያለች ሀገር ዛሬ በውስጥና በውጭ ተደራጅተው ባሉ ባንዳዎች ስትፈርስ ተቀምጠን አንመለከትም በማለት የበኩላቸውን ድርሻ ለመወጣትም ከመቼውም ጊዜ በላይ ዝግጁ መሆናቸውን አንስቷል የሀገር መከላከያ ኃይል እየወሰደ ባለው ህግን የማስከበር እርምጃም ድጋፍ እንደሚያደርጉም ነው ያነሱት በለገጣፎ የከተማ ወጣቶች ሴቶች ፈረሰኞች እናቶችና አባቶች በአደባባይ የቡድኖቹን የጥፋት እንቅስቃሴ ያወገዙ ሲሆን ሸኔ ሮሞ ተናጋሪ ወያኔናት ሲሉም በመስዋዕትነት የተገኘውን ነጻ ሰላምነት በመስዋዕትነት እንደሚጠብቁ አንስቷል ሸኔ ህወት በኦሮሞ ህዝብ ላይ የፈጸመውን በደል ሽሮ ለዳግም ጥፋት ከቡድኑ ጋር ጋብቻ ብቻ መፈጸሙም የሚወገዝ ነውም ነው ያሉት ቴፔልፍ ተናንዱራ አዮሌ አዮሌ ኦሮሞ ማለት ከዚህ በፊት በኦሮሞ እናቶችና አባቶች ላይ በደል ሲፈጽም የቆየ ነው ወጣቶችን የዩኒቨርሲቲ ተማሪዎችን ምን ያህል ሲያሰቃይ እንደነበር ይታወቃል ያደረሰብንን በደል ዘርዝሬው ልጨርስ አልችልም ይህንን ዘንግቶ ከቲፒኤልፍ ጋር የተጋባው ሸኔ ሁላችንም የምና የሚያወግዘው ነው እኛ ወጣቶች ግን በአንድነት ሀገራችንን እናሻግራታለን በሰልፈኞቹ በተላለፈው መልእክት በባንዳዎች እየተሰራጭ ባለው የሐሰት ፕሮፓጋንዳ ህዝቡ ሳይደናገጥ የአገሪቱን ለዓላዊነት ለማስከበር ሁሉም ቆርጦ መነሳት አለበትም ነው ያሉት ሀገርን ለማዳን እየሰራ ያለውን የመከላከያ ሰራዊት በሙሉ አቅማቸው እንደሚደግፉት የተናገሩት ሰልፈኞቹ የሽብር ቡድኑ ሰርጎ ገቦች ችግር እንዳይፈጥሩ ከህዝቡ ጋር በመተባበር እንደሚከላከሉም አንስተዋል